ሰላም ጤና ይስጥልን አድማጭ ተመልካቾቻችን የዛሬው የብስራት አጥታ ዝግጅታችን ነው ተጀምሯል። የዛሬው ዝግጅታችንን ወደ እናንተ የምናደርሰው ደግሞ 53ኛው የኢትዮጵያ አትሌቲክስ ሻምፒዮና ከሚካሄድበት ከኢትዮጵያ ስፖርት አካዳሚ ይሆናል። ከዚህ ጋር አብረውኝ የኢትዮጵያ አትሌቲክስ ፌዴሬሽን የውድድር ዳይሬክተር የሆኑት አቶ አስፋው ዳኘ አብረውኝ ይገኛሉ። ይህን ፕሮግራም እስከ ፍጻሜው ድረስ እንድትከታተሉ የምጋብዛችሁ ደግሞ የፕሮግራሙ አዘጋጅና አቅራቢ መላኩ ወልደሰንበት ነኝ። መልካም ቆይታ ከብስራት ቲቪ ጋር። አቶ አስፋው ዳኘ እንኳን ደህና መጣችሁ። እንኳን ደህና ቆየኝ። 53ኛው የኢትዮጵያ አትሌቲክስ ሻምፒዮና በትላንትናው ዕለት በደማቅ ስነ ስርዓት ተጀምሯልና ጅምሩ ምን ይመስላል? እንዴት ነው? እንግዲህ 53ኛው የኢትዮጵያ አትሌቲክስ ሻምፒዮና ለዚህ አመት ከያዝናቸው 10 ውድድሮች አምስተኛ ውድድር ነው። በእድሜ አንጋፋ የሆነ ከ1289 በላይ አትሌቶች የሚሳተፉበት ሁለት ከተማ አስተዳደሮችና 8 ክልሎች እንዲሁም ደግሞ 34 ክለቦችና ተቋማት የሚሳተፉበት ትልቅ ውድድር ነው። እንዳየውም አጀማመሩ በጣም ለየት ያለ ነበር። ምክንያቱም ከዚህ ውድድር ላይ በካሜሩን ዶሃላ ለሚካሄደው የአፍሪካ አትሌቲክስ ሻምፒዮናና በጋና አክራ ለሚካሄደው የመላ አፍሪካ ጨዋታዎች የሚወዳደሩ አትሌቶችን ጭምር ስለምንመርጥበት ከዚህ ውድድሩ በጣም የጎላና ፉክክሩ የበዛ የነበረ መሆኑ ትላንትናና ዛሬ አይተናል። የኢትዮጵያ አትሌቲክስ ሻምፒዮና እንግዲህ ዋናው አላማው ዋናው ትኩረቱ በሀገር ውስጥ ላሉ ለተተኪ አትሌቶች የውድድር መድረክን መፍጠር ነው አላማውና ከዚህ አንጻር በዘንድሮ ውድድር ላይ ምን ያህል አዳዲስ አትሌቶች ይሳተፋሉ ተብሎ ይጠበቃል? ትክክል ነው። አንዱ አላማም ተተኪ አትሌቶችን ማፍራት ነው። ለሀገር ውስጥ አትሌቶቻችን የውጭ የውድድር እድል ለማያገኙ አትሌቶቻችን የውድድር መፍጠር ነው። ከዚህም በተጨማሪ ደግሞ ሁሉም አሸናፊ አትሌቶች ሽልማት አላቸው። ከአንደኛ እስከ ሶስተኛ ለሚወጡ አትሌቶቻችን ሽልማት አላቸውና በርካታ አዳዲስ አትሌቶች ወጣት አትሌቶች እያየን ያለንበትም ነው ይሄ ውድድርና አላማውን እያሳካ ያለው ውድድር ነው። የውድድር አይነቶችን ያዘጋጃል። ከአስሩ እንግዲህ ዋናውና ትልቁ የሚባለው የኢትዮጵያ አትሌቲክስ ሻምፒዮና ውድድር ነው እና ኢትዮጵያ ከዚህ የኢትዮጵያ አትሌቲክስ ሻምፒዮና ምን ያህል ተጠቃሚ ይሆናለች ተብሎ ይታመናል? እንግዲህ ምንድነው ተጠቃሚነትን ስናነሳ አትሌቱ ማሳተፍ በራሱ አንድ ትልቅ ጥቅም ነው። ለአምስት ወር ለስድስት ወር ለአመት ሲሰራ የነበረውን አትሌት በዚህ ውድድር መድረክ ላይ ጋብዘህ አቅሙን እንዲያውቅ፣ ፐርፎርማንሱን እንዲያውቅ፣ ብቃቱን እንዲያውቅ ማድረግ አንድ ጥቅም ነው። ሁለተኛ ደግሞ አገር የሚወክሉ አትሌቶችን የምናገኝበት ነው። በሶስተኛ ደረጃ ትንሽም ቢሆን አትሌቱ የደከመበትን የለፋበትን የድካሙን ውጤት የሚያገኝበት ሽልማትም የሚያገኝበት በመሆኑ ተጠቃሚዎች ነን። የኢትዮጵያ አትሌቲክስ ሻምፒዮና እንግዲህ በኢትዮጵያ አትሌቲክስ ውስጥ ትልቁ ውድድር እንደሆነ ተደጋግሞ ተገልጿልና ነገር ግን ይህ ትልቅ ውድድር ተመልካች አልባ የሚሆንበት ሁኔታ በብዛት ይታያልና ከዚህ አንጻር ፌዴሬሽኑ ምን ስራዎችን ሰርቷል? እንግዲህ ያው የማዘውተሪያ ስፍራ ችግር አሁን የሀገር ችግር ሆኖ ያለበት ሁኔታ ነው ያለው። በስቴዲየም አካባቢ ቢሆን ስቴዲየም ለዚሁ የተዘጋጀ ቦታ በመሆኑ ሌሎች ተመልካቾች ቅስቀሳ ተደርጎ ወደ ስቴዲየም እንዲገቡ ሆኖ ውድድሩን እንዲመለከቱት ማድረግ የሚቻልበት አግባብ አለ። እዚህ አሁን ባለንበት አካዳሚ ውስጥ ይህ አካዳሚ የኢትዮጵያ ስፖርት አካዳሚ ነው። የራሱ የሆነ የአስተዳደር ስርዓት አለው። ወደ ተቋሙ የሚገባ ወይም ደግሞ ወደዚህ ግቢ የሚገባ አትሌት የሚመለከተው ብቻ ነው የሚገባው። ምክንያቱም ተቋሙ የሚተዳደረው በሌላ አካል ስለሆነም ጭምር ነው። እኛም
ሁሌም ተባባሪዎቻችን ናቸው። ሁሌ በር ባንኳኳን ቁጥር የሚከፈትልን እንደመሆኑ መጠን ከቁጥጥር አንጻር ስፖርተኛው ገብቶ ስፖርተኛው ሰላማዊ በሆነ መንገድ ተወዳድሮ ያለውን ንብረት ጠብቆም ጭምር እንዲገለገልበት ከመፈለግ አንጻር ለጊዜው ኦዲየንስ ተቀስቅሶ ወደዚህ ግቢ እንዲገባ የተደረገበት ሁኔታ የለም። ወደፊት ግን ስቴዲየም በሚጀምርበት ሰዓት በመላው ሚዲያ ከስከሳ ተደርጎ የስፖርት አትሌቲክስ ወዳዱ ስፖርት የስፖርት ወዳዱ ቤተሰብ በተለይ አትሌቲክስ ወዳዱ ህብረተሰብ መጥቶ እንዲመለከተው የሚደረግባቸው ሁኔታዎች ይመቻቻሉ። የኢትዮጵያ አትሌቲክስ ሻምፒዮና ሲካሄድ እንግዲህ ከዚህ ውድድር የሚያሸንፉ አትሌቶች ቀደም ሲል እንደገለጽከው ካሜሮንና አክራ ላይ ለሚደረጉ አህጉር አቀፍ ውድድሮች ይመለመላሉ ተብሏል። ምን ያህል አትሌቶች በየትኛው ርቀት ነው የሚመለመሉት? በሁለቱም ውድድሮች ከመቶ ሜትር ጀምሮ ምልመላ እናካሄዳለን። ግን ምንድነው በሁለቱም ውድድሮች ሚኒማውን የሚያሟሉ አትሌቶች ናቸው። ሲኤ ያስቀመጠውን የአፍሪካ አትሌቲክስ ኮንፌዴሬሽን ያስቀመጠውን የመግቢያ ሰዓት ወይም ደግሞ የመግቢያ ከፍታ ወይም ርቀት ያሟሉ አትሌቶችን እንመርጣለን። ምርጫ የምናካሄደው ግን ከመቶ ሜትር ጀምሮ ወደ ላይ ሁሉንም እናሳትፋለን። በሁለቱም ኢቨንት ማለት ነው። ለአፍሪካ ሻምፒዮናም ለመላ አፍሪካ ጨዋታዎችን ከመቶ ሜትር ጀምረን ምርጫ እናካሄዳለን። ሲደረጉ እንግዲህ በብዛት ወጣት አትሌቶች ነው የሚሳተፉት። ትላላቅ የምንላቸው አትሌቶች ለውድድሩ ድምቀት ይሆናሉ ብለን የምንላቸው አትሌቶች ግን በብዛት ሲሳተፉ አናይም። ለምንድን ነው? እንግዲህ በእርግጥ ታዋቂ አትሌቶቻችን በብዛት በዚህ ውድድር ላይ አይሳተፉ። ምክንያቱም ካላቸው የዓለም አቀፍ ውድድሮች በመነሳት ሚኒማቸውን እዛ የማሟላት ሂደቶች የሚታዩበት ሁኔታ አለ በብዛት። ሆኖም ግን የተወሰኑ አትሌቶቻችን በዚህ ውድድር በተለይ በ3000 መሰናክል፣ በ5000 እና በ10000 ላይ ይካፈላሉ ብዬ እጠብቃለሁ። በተለይ በ10000 ሜትር ላይ ይካፈላሉ ብዬ እጠብቃለሁ። እስኪ ግልጽ እንድታደርግልኝ የሚፈልገው የእኛ አልቲቲዩድ ትንሽ ከፍ ያለ ነው ተብሏል እና ወደ ውጭ ወደ አውሮፓው ምናምን ስንሄድ ደግሞ ዝቅ ያሉ ናቸው እና እዚህ የምታስመዘግበው ውጤት እና እዛ የምታስመዘግባቸው ውጤቶች ትንሽ የተለያዩ ናቸው እና አትሌቶቹ እነዚህ ተተኪዎቹን በአጭር ጊዜ ለማምጣት ይሄ ሁኔታ አስቸጋሪ አይሆንም? እንዴት ነው ምታ? አይሆንም። እኛ ሀገራችን ነው የኖርንበት ያደግንበት አዳፕት ያደረግነው ነው። ብዙውን ጊዜ እኮ አሁን በከፍተኛ አልቲቲዩድ አየሩ ከባድ ስለሆነ እኮ ነው ኦክሲጅንን በሚፈልጉት መጠን ወደ ውስጥ ገብቶ መስራት የሚገባውን ስራ ሰርቶ ለውድድሩ ለኃይል አግኝቶ ወይም ኢነርጂ ፕሮዲስ ሆኖ ተግባራዊ ለማድረግ ስለሚያንሳቸው ነው። ከፍተኛ አልቲቲዩድ ነው ብለን ነው እኛ የምንወስደው። ምክንያቱም አዲስ አበባ በራሱ ሎ አልቲቲዩዶች ይኖሩናል በሀገራችን ውስጥ። ሆኖም ግን አዲስ አበባና በአዲስ አበባ ዙሪያ ያሉ አልቲቲዩዶቻችን ከፍተኛ ናቸው። ወደ እንጦጦ ብትወጣ ከ2600 አካባቢ 400 በላይ ናቸው። እንጦጦ እየከበደ ነው የሚመጣው። አልቲቲዩድ በወጣ ቁጥር ኦክሲጅንን በነፃነት ሰውነት የማግኘት መጠኑ እየቀነሰ ይመጣል ማለት ነው። ሰዓት ውስጥ ታዲያ እንዴት ነው የሚያዘው? አሁን ትልቁ ላይና ዝቅ ያለው ላይ የምታመጣው ሰዓት በኩል ይያዛሉ? ወርልድ አትሌቲክስ እና ሲኤ ያስቀመጠውን ሰዓት ነው የምንወስደው። ወርልድ አትሌቲክስ ከብዙ ነገሮች ተነስቶ የሚያስቀምጠው ሰዓት አለ። ያንን ሰዓት አቺቭ ለማድረግ በሀገራችን ውስጥ የማንችል ከሆነ ይህንን ውድድራችን ይህንን ሚኒማ አቺቭ ልናደርግ የምንችልበት ቦታ ላይ ሄደን ተወዳድረን ሚኒማው እናሟላለን። ለምሳሌ ሁልጊዜ ማይተህ ከሆነ ለኦሎምፒክ እና ለዓለም ሻምፒዮና ለባለፈው ዓመት ለምሳሌ ስፔን ማላጋ ላይ ሄደን ነው ሚኒማ ያሟላ ነው። ከዛ በፊትም ስፔን ኒዘርላንድ ነበር ሄንግሎ ነበር እያደረግን የነበረው። ይሄ ምንድነው የወርልድ አትሌቲክስ ያስቀመጠውን የሚኒማ ወይም የመግቢያ ሰዓት በሀገራችን ውስጥ ለማሟላት ስለሚከብደን ነው እዛ ሂደን አሟልተን የኦሎምፒክንም የዓለም ሻምፒዮናንም የምንወዳደረው። ይሄን ስልህ የእኛ ሀገር በዛ ደረጃ ዝቅ ያሉ ቦታዎች አሉ። ለምሳሌ ባህር ዳር፣ ለምሳሌ አዋሳ። አዋሳ ባለፈው የኢትዮጵያ አትሌቲክስ ሻምፒዮናን ይዘን በሄድን ጊዜ በርካታ ውድድሮች ሪከርድ ተሻሽሎ ነበረ። ለምንድን ነው? አልቲቱዱ ዝቅ ያለ ስለሆነ ነው። ለአትሌቶቻችን ምቹ ስለሆነ ነው። ለውድድር ምቹ ስለሆነ ነው። ከዘንድሮ ውድድር ምንድን ነው የምትጠብቁት? ከዘንድሮ ውድድር በርካታ ጠንካራ አትሌቶችን እናገኛለን ብለን እንጠብቃለን። ምክንያቱም አገርን ወክለው ነው የሚወዳደሩት። በአፍሪካ
ሻምፒዮናም በኦል አፍሪካ ጌምስም እንዲሁም በኦሎምፒክም የኦሎምፒክ ሲዝን ለመሆኑ መጠን አገርን ወክለው የሚወዳደሩ አትሌቶችን ለመሆናቸው መጠን እስካሁን በተጀመሩት ጅምር ሂደቶች ያለው ፉክክር ጥሩ ነው። እንግዲህ እነዚህ አትሌቶች ሚኒማውን አሟልተው የአገርን ሰንደቅ አንግበው በአፍሪካም እንዲሁም በዓለም አደባባይ የተሻለ ውጤት የሚያመጡ አትሌቶች እናገኛለን ብለን እንጠብቃለን። ዋናው ዓላማችንም እሱ ስለሆነ ሌላ በመጨረሻ ከውድድሩ ጋር ተያይዞ የምታስተላልፈው መልእክት ምንድን ነው? ማስተላልፈው መልእክት ምንድን ነው? በየቤታቸው ሆነው የስፖርት ወዳዱ ህብረተሰብ፣ በተለይም የአትሌቲክስ ወዳዱ ህብረተሰብ እንዲደግፍ ነው፣ እንዲመለከት እንዲደግፍ ነው ማስተላለፍ የምፈልገው። አትሌቲክስ የብዙሃኑ ስፖርት ነው እና ብዙ ያደክማል። ውጤቱ ላይ ስንመጣ ደግሞ ውጤት ሲመጣ ሁላችንንም የሚያስደስተን እንደመሆኑ መጠን ሁላችንም በማየትም አስተያየት በመስጠትም እንድንደግፍ ነው የምለው። አመሰግናለሁ። ኦኬ፣ ከዚህ ከኦሎምፒክ ከፊታችን የኦሎምፒክ ውድድር አለ፣ ምን ትላለህ ከሱ ጋር ተያይዞ? በተለይ ለአትሌቶቻችን በተቻለ መጠን ውድድር ሳያበዙ ራሳቸውን ጠብቀው ለኦሎምፒክ ሚኒማውን በማምጣት እንዲዘጋጁ ነው የማስተላልፍላቸው መልእክት። ምክንያቱም ውድድር ሲበዛ ሰውነትም የመጎዳት ባህሪ ስላለው በየትኛው ውድድር ተሳትፌ በየትኛው ውድድር ሚኒማይን አሟልቼ ለየትኛው ውድድር እዘጋጃለሁ የሚለውን በተለይ ኦሎምፒክ የትልቁ ልክ ለእኛ ኢትዮጵያ ሻምፒዮና ነው ትልቁ፣ ለዓለም አትሌቲክስ ደግሞ ኦሎምፒክ ነው ትልቁ። ስለዚህ እዛ ላይ መሳተፍ በራሱ ትልቅ ነገር ነው ለአንድ አትሌት። ስለዚህ ራሱን ጠብቆ ልምምዱን ተገቢ በሆነ መንገድ አካሄዶ ሚኒማውን አሟልቶ አገርን ወክሎ ለመሰለፍ ዝግጅት እንዲያደርጉ ጭምር አደራላለሁ። እንደዚህ የባከነ ሰዓት ላይ ሲሆን ማለት የውድድሩ ዋዜማ አካባቢ ላይ ሲሆን አትሌቶቹን ላይ ጣልቃ ገብቶ ከዚህ ውድድር በላይ እንዳታደርጉ የማድረግ ኃላፊነት ፌዴሬሽኑ ላይ የለም? ፌዴሬሽኑ አሁን መምከር ነው የሚችለው። መምከር ነው የሚችለው ስልህ ምንድን ነው፣ አንድ አትሌት ሚኒማውን ለማሟላት ብዙ ውድድሮችን ሊያደርግ ይችላል። እንደነዚህ አይነት ነገሮች ሲከሰቱ የተደጋገመ ውድድር ከማድረግ ይልቅ አላማ አድርጎ ለአንድ ለሁለት ወይም ለሶስት ውድድር እንደየ ኢቨንቱ ይለያያል። ለምሳሌ የአጭር ርቀት በየተወሰኑ ሰዓት ርቀት የሰዓቶች ጋር መወዳደር ትችላለህ። የመካከለኛ ርቀት ደግሞ በየተወሰኑ ቀኖች ልዩነት ማድረግ ትችላለህ። 5000ና 10000 ምናልባትን በየሳምንታት አይተ የሰውነትህን አቅም አይተ ማድረግ ትችላለህ። ማራቶንን 3 ወር አቅደህ ነው የምትወዳደረው። እንደየውድድሩ አይነት ሆኖ ግን የትኛው ላይ ጥሩ ትሬኒንግ ሰርቼ የትኛው ላይ ብወዳደር ሚኒማ ሟላለሁ የሚለውን አቅዶ ነው አትሌቱም ጭምር መሄድ ያለበት። አሁን ፌዴሬሽኑ በዚህ ውድድር ተወዳደር፣ በዚህ አትወዳደር ማለት አይችልም። አትሌቱ የሚዘጋጅበትን ተዘጋጅቶ ለዚህ ውድድር ይሄንን ሚኒማ አሟላለሁ፣ ያንን ለማሟላት ደግሞ እዚህ ጋር በቂ የሆነ ስልጠና መውሰድ አለብኝ ብሎ ከአሰልጣኙ ጋር ቁጭ ብሎ አቅዶ መስራት አለበት በሁሉም ኢቨንቶች። ከዛ በኋላ ነው ሚኒማ ለማምጣት እዚህ ሀገር ሄዳለሁኝ፣ እዛ ሀገር ሄጄ የኦሎምፒክ ሚኒማ አሟላለሁ፣ የዓለም ሻምፒዮና ሚኒማ አሟላለሁ ብሎ አቅዶ ሰርቶ ተግባራዊ ማድረግ የሚገባው። ይህ ሲሆን ውድድሮች እየበዙ በሄዱ ቁጥር አቅም እየደከመ ነው የሚሄደው። ጥንቃቄ ይፈልጋል በዛ ሂደት። ኦኬ፣ በጣም አመሰግናለሁ አቶ አስፋው ዳኜ። አመሰግናለሁ። አድማጭ ተመልካቾቻችን ስትከታተሉት የቆያችሁት በ53ኛው የኢትዮጵያ አትሌቲክስ ሻምፒዮና ዙሪያ ከኢትዮጵያ አትሌቲክስ ፌዴሬሽን የውድድር ዳይሬክተር ከሆኑት ከአቶ አስፋው ዳኜ ጋር የነበረንን ቆይታ ነበረ። ቀሪ የብስራት ቴሌቪዥን ዝግጅቶች ይቀጥላሉ። እኛ ግን ከወዲሁ ተሰናበትን። መልካም ምሽት።